ምንድነው ያወራይ ነበር? ሰላም እንዴት ናችሁ? ሁላችሁም በእያላችሁበት መልካም ጊዜ መልካም ሳምንት አሳልፋችኋል ብዬ ተስፋ አደርጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ እኔ ሞክረው አድርገው አላቀም ገና ዛሬ ለመጀመሪያ ጊዜ ልሞክረው ነው። ከዛ ደግሞ ኤክስፒሪየንሴን ከእናንተ ጋር ሼር አድርጋለሁ ብዬ አሰብኩኝ። ፊቴ ሲደርቅ ወይም ዴድ ስኪን ሲኖረው ወይም ደግሞ ብላክ ሄድ የሚባለው ዚዚ ጋር ጥቁር ጥቁር የሚወጣባችሁ ወይም ደግሞ ግንባራችሁ ላይ ጥቁር ጥቁር የሚወጣባችሁ ከሆነ ይቅርታ ጉንፋን ስለያዘኝ ድምፄ ትንሽ ተዘግቷል። ምንድን ነው እያወራ ነበር? ብዙ ጊዜ እሱ ሲሆን ዩዥሊ የማደርገው ፒል ኦፍ ፌስ ማስክ ገዛና እሱን አድርጌ አነሰዋለሁ። ከዛ ዴድ ስኪኑን ያነሰዋል፣ ቆዳችንን ሞር ክሊር ያደርገዋል ማለት ነው። እንዲሁም ደግሞ ገና አዳዲስ የሚወጡ ብጉሮች እና ምን ካሉ አንድ ላይ ያነሰዋል በእጃችን ሳንነካው። ከዛ እሱን ይሄንን ላደርግ ነው ስላት ጓደኛ፣ ለምን እሱን ከምታደርጊ ኬሚካል ያለው በየእንቁላል ፌስ ማስክ ፒል ኦፍ መስራት ትችላለች ቤት ውስጥ ራሽ አዘጋጅተሽ እና ለቆዳሽን በጣም ብዙ ጠቀሜታ አለው። ታይትን ያደርገዋል፣ ብራይት ያደርገዋል፣ ዳርክ ስፖቶችን እነዚህም ብራይት ያደርገዋል። ከዛ ደግሞ ፊትሽን ታይት ያደርገዋል ኬሚካል ከምትጠቀሚ ብላለችኝ እና ዛሬ ሞክረዋለሁ። እስቲ እውነቷን ከሆነ ይስራ እናየዋለን። ከዛ እሷ ካለችኝ በኋላ አክቹዋሊ ገብቼ ዩቱብ ላይ ሌሎች ዩቱቦችን ማየውኝ እንዲሁም ደግሞ ቲክቶክ ላይ ምናምን ሳይ ብዙ ሰዎች ያደርጉታል። ሶሪ እንስራውና እንየው። የሚያስፈልገን እንቁላል ነው እና ቲሹ ነው የሚያስፈልገን። እንቁላሉ የሚያስፈልገን ነጩ ብቻ ነው፣ አስኳሉ አያስፈልገንም። ዋይት ነጩ ፓርት ብቻ ነው የሚያስፈልገን። ምን አስቤ ነው እንደዚህ የማደርገው? ኪችን ነበረ ይሄን ማድረግ የነበረብኝ። እንዴት አድርጌ ነው? ኤኒዌይ ሰፕሬት አደርገውና አሳያቸዋለሁ። ለይቼ አምጥቼዋለሁ ምታየት። ከዛ ትንሽ እንመተዋለን አፕላይ ለማድረግ ወይም ፊታችን ላይ ለማድረግ እንዲመች ነው ትንሽ የምንመታው። የሚሸጥ ይመስለኝ ነበር፣ ሜይ ቢ ጉንፋን ስለያዘኝ ይሆን አላውቅም፣ ግን ምንም አይሸትም። ቲሹ ነው ያለችኝ ጓደኛ። ፊቷ በጣም የሚያምር ንጽት ጥርት ያለ ፊት ነው ያላት እና ኢጂፕሽያን ነች እና ብዙ ጊዜ እንደ ፌስ ማስክ የምንጠቀመው እሱ ነው ብላኛለች። እኔውና ለእኔ ስራ ይስራ አላውቅም። አዎ አክቹዋሊ ፊትሽን ታጠቢ ብላኝ ነበር መጀመሪያ። ሰው ፊቴን ታጠቤ መጣ። ብዙ ጊዜ ፊቴን ሜካፕ ሪሙቭ ሳደርግ የምጠቀመው ፍሎሲ ቱል ነው። ይሄኛው የሜካፕ ሪሙቫል ግላቭ ነው። ውሃ አንዴ ከነካችሁት በኋላ በጣም ኢዚሊ ማስለቀቅ ትችላላችሁ ሜካፓችሁ። ደግሞ አማዞን ላይ ይኑር አይኖር አላውቅም፣ ኦንላይን ስቶር እንዳላቸው አውቃለሁ። ሊንኩን ከስራ አደርግላቸዋለሁ። መግዛት የምትፈልጉ ካላቸው አማዞን ሊንክ ካላቸው እሱን አደርግላቸዋል። ዩቱማ ምን ያህል እንዳስለቀቀው። ኦኬ አሁን ፊቴን ተጥቤ ጨርሻለሁኝ። ያስፈልገን መጀመሪያ አድርገዋለሁ፣ ከዛ ቲሹ አደርግበታለሁ። እንደዚህ አይነት ቲሹ ነው። ጉንፋን ሲይዛችሁ የምትጠቀሙት ነገር ምንድን ነው? ቶሎ አፍንጫችሁ ምናምን እንዲከፍትላችሁ የምታደርጉት በጣም ረጅም ጊዜ ነው የሚወስድብኝ። ጉንፋን አንድ ይዞኝ ከለቀቀኝ በኋላ ድጋሚ እንትን ለማለት ረጅም ጊዜ ነው የሚወስድብኝ እና ሳይነስ አለብኝ። እሱም አፌክት ያደርገዋል ሞር ቶሎ አፍንጫዬ እንዳይከፈት። በጣም የሚያስጠላው በጣም የሚያስቸግረኝ እና የምታደርጉት ነገር ካለ ይጠቅምሻል የምትሉት ሼር አድርጉ፣ ኮመንት ላይ ንገሩ። ሜካፕ ብራሽ አለኝ አሁን እየሸተተ
ፋይናል መጨረሻ ላይ ይሄን ይመስላል ሙሉን አርገበታለሁ ሁለቴ ምናምን ያደረኩበት እየደረቀ ሲሄድ ማውራት ያስቸግራል ታይመር ሪዘር ላይ ምን ያህል ደቂቃ እንደሚወስድብኝ ለመድረቅ ምን ያህል ደቂቃ እንደሚወስድበት ሳይ ሪስታርት ነው ሲደርቅ ድጋሚ መጥቼ አሳያችኋለሁ ሙሉ ለሙሉ ደርቋል አድኖ ይሰማችሁ አይሰማችሁ ልክ ምን ያህል ሰዓት እንደወሰደብኝ አንድ ሰዓት አንድ ሰዓት ከ30 እየወሰደብኝ አሁን ለስፒል ኦፍ ይልቅ ሶ ፔንፉል ሞክሽ ለም የዛን ያደም ፊቴ ውጥር ያለ አይነት ስሜት አለው በሬ ሶ ሳትስፋይንግ እንትን ሲባል ሲነቀል ለማየት እየሞከርኩኝ ነው ዴድ ስኪን ይኑሮ አይኑሮ አንድ ቅጥለጽሮ ነው ነጭ ስለሆነ እንትን ለማለት ካሜራውን ለማሳየት ከብዳል ምናልባት በስልኬ ፎቶን አስቼ አደርግላችኋለሁ በጣም ነው ያነሳው ፊቴ ውጥር ያለ ስሜት ነው ያለው አሁን ታጠብና የፊቴ ናይት ሩቲን አድርጌ እነግራችኋለሁ ግን ታጥቤ ጨርሻለሁ በጣም ደስ የሚል የሆነ ጥብቅ ያለ ታይት የሆነ አይነት ስሜት ነው ያለው ደስ ይላል ታይት የሆነ ነው ይለሰልሳል ግን ደግሞ ለማድረግ አንድ ሰዓት ተኩል ለማድረግ መቀመጡ በጣም ረጅም ነው እና አሪፍ ነው ግን ይሄ ቶሎ ይደርቃል ሲነሳ በጣም ፔንፉል ነው ያኛው ግን ይሄ ብዙ ያነሳል ጸጉር ፊት ላይ ያለው ነገር በደንብ ነው የሚያነሳውና ምናልባት እኔ ሳደር 2 3 ስለሆነ ደጋግሜ ቲሽ ያደረኩትኝ ለመድረቅ የዛን ያህል ጊዜ ወስዳል ምናልባት 2 ብቻ ወይ 1 ብቻ ካደረግ ነው ስስ ስለሚሆን ለመድረቅ የዛን ያህል አይወስድምና ምናልባት ሌላ ጊዜ አንዴ ብቻ አድርጌ ሞክረዋለሁ ይህ በጣም አሪፍ ነበረ ሞክሩት ግን አንዴ ብቻ አድርጉበት ሽታው ይሽተታይሽተት እኔ እንጃ በጣም ትንሽ ነው ይሸተተኝ ግን እንዳልኳችሁ ጉንፋን ይዞኛል እና ብዙ ነገር አይሸተኝም ስለዚህ ለዛም ሊሆን ይችላል ሞክሩትና ከወደዳችሁ ታሳውቁኝ የዛሬ ቪዲዮ ይህንን ይመስል ነበር በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ ቻው